ጤና ይስጥልን። ይህ የሳተናው ድምጽ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አርበኛ ዘመነ ካሴን በሰባት አመት ተገኝቶ የሚጠይቁ ሰዎች ቁጥር መጨመር በአገዛዙ ላይ ድንጋጤ ፈጥሯል። ዛሬ ወረፎ በስቶ ውሏል። የአርበኛ ዘመነ ካሴ የፍርድ ቤት ቀጠሮ ሰኞ መስከረም 23 ከጠዋቱ 3 ሰዓት ሆኗል። የባህር ዳር ዩኒቨርሲቲ የኮሙኒኬሽን ዳይሬክተር ከቢሮዬ በደህንነቶች ታፍኜ ነበር አለም። አቶ ግርማ ሸብር ከምሰራበት ቢሮ ደህንነቶች መጡ፣ አፍነውኝ እስር ቤት ካስገቡኝ በኋላ ከአንድ ቀን በኋላ ተፈታሁኝ ብሏል። ስልክና ኮምፒውተሩንም ደህንነቶች እንደወሰዱበት የታወቀ ሲሆን ለምን እንደታፈንኩ ምክንያቱ አልገባኝም ብሏል። ብዙዎች ግን አቶ ግርማ ሸብር የታፈነው ከአርበኛ ዘመነ ካሴ ጋር ተያይዞ ነው ብለዋል። ድምፃዊ ዳኞ አለም እኔ ደህና ነኝ ስልኬ ግን ከኔ ጋር አይደለም ብሏል። የዳኞ አለ ስልክ ዛሬም ይሰራል፣ ነገር ግን ስልኩ በደህንነቶች እጅ ሳይሆን እንዳልቀረም ታውቋል። የዳኞ አለ ስልክ ዛሬም ይሰራል፣ ነገር ግን ስልኩም በደህንነቶች እጅ ሳይሆን እንዳልቀረም ታውቋል። ዳኞ አለ ድብደባና ዘረፋ የደረሰበት መስከረም 17 ምሽት ነበር። በስልኩ እስካሁን ደህንነቶች እየተጠቀሙበት እንደሆነም ታውቋል። ስልክ መዝረፍ፣ መደብደብ፣ መፈረጅ የመንግስት ስራ ሆኗል። አርቲስት ዳኞ አለም በቅርብ ሊያወጣው የነበረው የሙዚቃው ፋይልም ተዘርፎበታል። ዳኞ አለ ሁነኛም የአርበኛ ዘመነ ካሴ ደጋፊ በመሆኑም በመንግስት ዘንድ ጥርስ አስነክሶበታል። ደብረጽዮን ገብረ ሚካኤል ከህወሓት ካድሬዎች መሰወራቸው አሁንም አወዛጋቢ ሆኗል። የህወሓት ካድሬዎች ስብሰባ ሲያደርጉም ደብረጽዮን አይገኝም ተብሏል። አንዳንዶች ደብረጽዮን ለሕክምና በአሜሪካ አማካኝነት ወደ ውጭ ወጥቷል ሲሉ፣ ሌሎቹ ደግሞ በጠና ስለታመመም ቤተ ክርስቲያን ግቢ ውስጥ ሆኖ እየታመመ ነው ይላሉ። ዶክተር ደብረጽዮን ገብረ ሚካኤል በህወሓት ዘንድ እምነት የሚጣልበት መሪ ነበረ። ኢሳያስ አፈወርቂ ህወሓት ካልጠፋ ሰላም የለንም አሉ። ኢሳያስ አፈወርቂ ህወሓትን ለማጥፋት እንረባረብ ስለማለታቸውም ተዘግቧል። አቶ ኢሳያስ ህወሓትን ጆ ባይደን ወይም ማክሮን አያድኑትምም ብሏል። አሜሪካ ወይም ፈረንሳይ ህወሓትን የማዳን አቅም የላቸውም ያሉት ኢሳያስ የህወሓት ምርጫ መንበርከክ ብቻ ነው ስለማለታቸውም ተዘግቧል። ህወሓት በበኩሉ አምስት የኤርትራ ክፍለ ጦሮችን ደምስሻለሁ፣ ድል በድል ሆኛለሁ፣ የሚመክተኝ ኃይል የለምም ብሏል። የእስክንድር ነጋ መጥፋት አሁንም ማነጋገሩን ቀጥሏል። በእስክንድር መጥፋት ምክንያት ባልደራስ እየተከፋፈለ ይገኛል። እስክንድር የጠፋበት ምክንያት እስካሁን አልታወቀም። ብዙዎቹ እስክንድር ታፍኗል እያሉ ሲሆን፣ አንዳንዶቹ ደግሞ እስክንድር ታሟል እያሉ ነው። እስክንድር ድምፁ ከጠፋም 3 ወራት ተቆጥሯል። በእስክንድር መሰወር ምክንያት ባልደራስም መቀዝቀዙና ጉባኤ ማድረግ እንኳን እንዳልቻለ ታውቋል። አርበኛ ዘመነ ካሴም እስክንድር ለእኔ ምሳሌ ነው ስለማለታቸውም ፍትህ መጽሔት አስነብባለች። የአገዛዙ ደጋፊዎች እስክንድርና ዘመነም አንድ ላይ ናቸው ቢሉም ውሸት መሆኑ ተጋልጧል። አገዛዙ ጀግና ታጋዮችን ፈልጎም እያጠፋ መሆኑ ስጋት ፈጥሯል። ወልዲያ ጫት መቃምን ከለከለች። ወልዲያ ጫት መቃምን የከለከለችው ህወሓትን ለመታገል እንዲያመቻት ነው ተብሏል። ወልዲያ ወጣቱን ከፋኖ ጋር ሆኖ እንዲከት በማሰብ ጫት መቃምን ሙሉ በሙሉ ከልክላለች። ወጣቱም ክተት ብሏል። የምስራቅ አማራ ፋኖም ተጋድሎን ቀጥሏል። የምስራቅ አማራ ፋኖም ትግሉ ቀጣይነት አለው ብሏል።
የአማራ ህዝብ ኃይል ፋኑን ለመከፋፈል የሚሞክሩት አይሳካላቸውም ተባለ። እኛ አንድ ነን አንለያይም ብሏል። በውጭ የሚኖር ኃይል ህዝብ ኃይሉን ለመከፋፈል ቢጥርም መክሸፉ ታውቋል። የህዝብ ኃይሉ ምክትል ሰብሳቢ ካፕቴን ማስረሻ ሰጤ ትግላችን ይቀጥላል፣ አርበኛ ዘመነ ካሴም ሀቀኛ መሪያችን ነው፣ ስራ አስፈጻሚውን በሙሉ አቋሙ ላይ ነው ማለቱም ይታወሳል። ህዝባዊ ኃይሉ ለህዝብ ደህንነትና ነጻነት ትግል ይቀጥላል ብሏል። በማሰር በመፈረጅ የሚመጣ ለውጥ የለም ብሏል። አርበኛ ዘመነ ካሴ ይዞ ተገኘ የተባለው ገንዘብ ለባለቤቶቹ መመለሱ ተረጋግጠ። ከሳምንት በፊት አርበኛ ዘመነ ካሴ ተያዘ በተባለበት ቀን ይዞ ተገኘ የተባለው 500 ሺህ ብር ለቤተ ክርስቲያን ማሰሪያ የተሰበሰበ እንደሆነም ተረጋግጧል። የአማራ ክልል ፖሊስ ኮሚሽን አርበኛ ዘመነ ካሴን ከ500 ሺህ ብር በላይ ገንዘብ ጋር በቁጥጥር ስር አዋልኩት ቢልም ገንዘቡ በጽዋ ማህበሩ አማካኝነት ለቤተ ክርስቲያን ማሰሪያም የተሰበሰበና በእያንዳንዱ የታሰረው ብር ላይ የተሰበሰበበት ደብር ስምም እንደተጻፈበት ይታወቃል። ታዲያ ይሄው ገንዘብ በመንግስት ሁሉ ሚዲያዎች ሲታይ የነበረው ገንዘብና ሌላ ሁለት ካሜራዎችን ጨምሮ ተመላሽ ሆኗል። ወደ ፖሊስ ጣቢያ ተወስዶ የታሰሩ ሌሎች የማህበሩ አባላትና የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረቱ የቤተ ክርስቲያን እንደሆነ አረጋግጠው ብሩን፣ ካሜራውንና ታስሮ የነበሩ አባላትን ማስለቀቅ ችለዋል። በዚህም የአገዛዙ መዋሸት ተጋልጧል። እውነትን ማሸነፍ ከባድ መሆኑም ተረጋግጧል። በነገራችን ላይ የሰኞውን የአርበኛ ዘመነ ካሴን የፍርድ ቀጠሮ ለመታደም ከአሜሪካ ከአውሮፓም ከአማራ ክልል ውጭ በርካቶች እየጎረፉ ነው። የ16 ዓመቷ ታዳጊ አሟሟቷ አሳዛኝ ክስተት ሆኗል። የዛሬ የማህበራዊ ሚዲያው መነጋገሪያም ሆኗል። የ16 ዓመት ታዳጊ ናት። ትላንትና በቀጨኔ መድኃኔዓለም የቀብር ስነ ስርዓቷ ተፈጽሟል። አሟሟቷ አሳዛኝ ነው። አዳናይት ትባላለች። ገና የ12ኛ ክፍል ተማሪ ነበረች። አሟሟቷ እጅግ ያሳዝናል። መጀመሪያ በእንጀራ አባቷ ተደፈረች። ከዛ ሰውየውን ከሰሰችው። የተከሰሰው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶም ለምን ተናገርሽ፣ ለምን እስከሰስሽኝ ብሎም በጩቤ በሳስቶ ገደላት። ቀብሯም ተፈጸመ። ነገሩ ያሳዝናል። በአዲስ አበባ አሳዛኝ አሟሟቶች በርክተዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን